ሰላም ለእናንተ ይሁን የዩቲዩብ ቻናል ተከታታዮቻችን ግሬድ 11 ሂስትሪ ዩኒት 1ን ሂስትሪ ሂስቶሮግራፊ ኤንድ ሂውማን ኢቮሉሽንን በዚህ ቪዲዮ ላይ የምናየው ይሆናል። የታሪክ ትምህርት ሂስትሪ እንዲሁም the description of history ሂስቶሮግራፊ የታሪክን ገለጻ ስለ ታሪክ ያለውን ሀሳብ እንዲሁም ሂውማን ኢቮሉሽን የሰው ልጅ ዝግመተ ለውጥን በዚህ ዩኒት ላይ የምናየው ይሆናል የምንማማር ይሆናል። the first one is introduction መጀመሪያ ላይ የምናገኘው መግቢያውን ሲሆን this unit focus on two major historical issues ይህ ዩኒት ፎከስ የሚያደርገው በደንብ አተኩሮ የሚመለከተው ሁለቱ ሜጀር የሆኑ ዋና የሆኑ ሂስቶሪካል ኢሹዎች ታሪካዊ ክስተቶች ታሪካዊ ሁነቶች ላይ ነው። the first is basic historical methodology and historiography የመጀመሪያው ወሳኝ የሆኑ ዋና የሚባሉ ሂስቶሪካል ሜቶዶሎጂዎች ታሪክን የምናጠናባቸው መንገዶች ሂስቶሮግራፊ ወይም the description of history የታሪክ ገለጻ ነው። which helps you understand the nature of history as an academic discipline ይህም የኔቸር ኦፍ ሂስትሪ የታሪክን ባህሪ የታሪክን ትምህርት እንድትረዱት አካዳሚክ ዲሲፕሊን ነው። የትምህርት ሳብጀክት ነው። በትምህርት ቤት የሚሰጥ አንድ ሳብጀክት ነው። ዲሲፕሊን ነው ተብሎ እንድትረዱት ያደርጋል፣ ሄልፕ ያደርጋል፣ ለዚህም ይረዳል። ኤቭሪ ዲሲፕሊን ሃዝ ኢትስ ኦን ሜቶዶሎጂ ማንኛውም ሳብጀክት ማንኛውም የሆነ ዲሲፕሊን ማንኛውም የሆነ ትምህርት የራሱ የሆነ ሜቶዶሎጂ አለው፣ ያጠናን መንገድ አለው። which is also true for history ይህም ለታሪክም ይሰራል፣ እውነት ነው። ለታሪክም ሜቶዶሎጂ አለው፣ ምክንያቱም አንድ ዲሲፕሊን ስለሆነ ማለት ነው። ታሪክ ሜቶዶሎጂ refers to the sum total of rules, principles, procedures and techniques applied or followed in acquiring new knowledge or transforming the old one in a given discipline ሜቶዶሎጂ የምንለው ያጠናን ዘዴ የምንለው refers to sum of አሁን የምንዘረዝራቸው የመጀመሪያው ሩልስ የተለያዩ መርሆች የተለያዩ ህጎች ፕሮሲጀርስ የተለያዩ ያጠናን ዘዴዎች ያጠናን ሂደቶች እንዲሁም ቴክኒክስ የተለያዩ መንገዶች applied or followed in acquiring new knowledge አዲስን እውቀት አዲስ የሆነ እውቀት ለማግኘት አኳየር ለማድረግ እነዚህን ስንተረገብር አፕላይድ ስናደርግ እንዲሁም ያለፈውን ኦልድ ዋን የነበረ በጣም ያረጀውን እውቀት ትራንስፎርም ስለውጥ እነዚህን የምንተገብራቸው ተግባሮች የነዚህ ድምር ሰም ኦፍ ቶታል የነዚህ ድምር ሜቶዶሎጂ እንለዋለን፣ ያጠናን ዘዴ እንለዋለን። አንድን ያለፈ እውቀት ስንለውጥ ወይም ደግሞ አዲስ እውቀት ስናመጣ የተለያዩ ሩሎችን የተለያዩ መርሆችን የተለያዩ ሂደቶችን እነዚህን ስንጠቀም እነዚህንም ስንከተል ይሄ ሜቶዶሎጂ ይባላል ወይም ያጠናን ዘዴ ያጠናን መንገድ ይባላል። The other focus area the unit address is the current scientific knowledge on human origin ሌላው በዚህ ዩኒት ላይ ፎከስ የሚያደርገው በዋናነት የሚያተኩረው ሳይንቲፊክ ኖሌጅ አሁን ላይ ያሉ ከረንት በአሁን ጊዜ ያሉ የተለያዩ የሳይንሳዊ እውቀቶች ላይ አድሬስ ያደርጋል። እነዚህን በደንብ ፎከስ አድርጎ እናያለን። በዚህ ዩኒት ላይ በዋናነት እናያለን ኦን ደ ሂውማን ኦሪጂን እነዚህም ሳይንቲፊክ ኖሌጆች ሳይንሳዊ እውቀቶች የተሰጡት በሰው ልጅ ምንጭ ላይ በሰው ልጅ ኦሪጂን ላይ የተመሰረቱትን ነው የምናየው ማለት ነው። ኢንክሉዲንግ the evolution of early human culture የእርሊ ሂውማን ካልቸር የጥንቱ የሰው ልጅ ባህል ኢቮሉሽን ጥንቱ የሰው ልጅ ባህል ላይ የነበረውን ዝግመተ ለውጥ ጨምሮ ኢንክሉድ አድርጎ በዚህ ዩኒት ላይ የምናየው ይሆናል ማለት ነው። ሂስትሪ ኤንድ ሂስቶሮግራፊ የመጀመሪያው ርዕሳችን የሚሆነው ታሪክ እንዲሁም የታሪክ ገለጻ the description of history ሂስትሪ as an academic discipline ታሪክ አንድ አካዳሚክ ዲሲፕሊን ወይም በትምህርት ቤት የሚሰጥ ትምህርት ዲሲፕሊን ሳብጀክት ነው የሚለው ይህንንም በዚህ ሌሰን ላይ በዚህ ርዕስ ላይ የሚብራራ ይሆናል ማለት ነው። እንዴት አካዳሚክ ዲሲፕሊን ሊሆን ቻለ አንድ ራሱን የቻለ ኢንዲፔንደንት የሆነ የሚጠና ትምህርት ሊሆን ቻለ የሚለውን በዚህ ዩኒት ላይ በዚህ ሌሰን ላይ የምናየው ይሆናል። History is a branch of knowledge that deals with all things or
including thoughts, sayings and deeds that have been done by people who lived in the past. ታሪክ የምንለው ሂስትሪ የምንለው ብራንች ኦፍ ኖሌጅ የእውቀት ቅርንጫፍ ሲሆን የእውቀት አካል ሲሆን የሚያውሰውም የሚናገረውም የሚያጠናውም ኦል ቲንግስ ሁሉንም ነገሮች ኢንክሉዲንግ ቶት ሀሳብን ጨምሮ ሴይንግ ንግግሮችን እንዲሁም የተለያዩ ድርጊቶችን ጨምሮ ደን የሆኑት የተፈጸሙት ባለፉት ጊዜያት በነበሩ ሰዎች ባለፉት ጊዜያት በነበሩ ግለሰቦች የተፈጸመ ማንኛውም ሀሳብ ሊሆን ይችላል ማንኛውም ንግግር ሊሆን ይችላል ማንኛውም ድርጊት ሊሆን ይችላል ይሄ ስለዚህ የሚያጠና ዲል የሚያደርግ የእውቀት አካል የሆነ ታሪክ እንለዋለን ሂስትሪ እንለዋለን in other sense history is an organized and critical study of the past based on interpretation of evidence በሌላም አገላለጽ ደግሞ ታሪክ ኦርጋናይዝድ እንዲሁም ክሪቲካል ስተዲ በጣም የተጠናቀረ እንዲሁም በጣም በጥልቅ ሁኔታ የተጠና ስላለፈው ጊዜ ፓስት ቤዝድ የሚያደርገው ደግሞ የተለያዩ ኢንተርፕሬቴሽን ኦፍ ኤቪደንስ መሰረት የሚያደርገው ደግሞ የተለያዩ የተተረጎሙ መረጃዎችን ኢንተርፕሬት የተደረጉ ኤቪደንሶችን ነው። The study of history covers the period called prehistory as well. የታሪክ ጥናት the study of history ከታሪክም በተጨማሪ ከሂስትሪም በተጨማሪ ፕሪሂስትሪንም ጨምሮ የሚያጠና ነው የሚሆነው። This was the period before the beginning of the technique of writing about 4000 BC. ይህ ጊዜ ይህ ክፍለ ጊዜ ፕሪሂስትሪ የምንለው ማለት ነው የጽሁፍ ጥበብ ከተጀመረበት በፊት የነበረ ይህ ማለት ከ4000 ከጌታ ክርስቶስ መወለድ በፊት የነበረውን ጊዜ የሚያጠቃልል ነው ፕሪሂስትሪ የምንለው። History is the study of before the art of writing began and after the art of writing began. or history is the study of prehistory and history. በዚህም ምክንያት ታሪክ ቅድመ ታሪክንም እንዲሁም ታሪክንም የሚያጠና ነው ወይም ከ4000 ከጌታ ክርስቶስ መወለድ በፊት የነበረውን ጊዜም የጽሁፍ ጥበብ ከመጀመሩ በፊት የነበረውን ጊዜ እንዲሁም የጽሁፍ ጥበብ ከተጀመረ በኋላ after 4000 BC ከ4000 ከጌታ ክርስቶስ መወለድ በፊት በኋላ ያለውንም የሚያጠና ነው ማለት ነው። The term history itself comes from the Greek word historia or historia. History የሚለው ቃሉ ራሱ የመጣው comes derived የተደረገው ወይም የተገኘው ከግሪክ ወርድ ሲሆን ከግሪክ ቃላት ሲሆን ይህም historia ከሚባል ነው ወይም historia ከሚባል which means inquiry or knowledge acquired by investigation. ይህም መጠይቅ እንደማለት ወይም ኢንኳይሪ እንደማለት ሲሆን knowledge acquired by investigation ከዛም በተጨማሪ አንድ እውቀት acquired የተደረገው የተገኘው በኢንቨስቲጌሽን በተለያዩ ምርምሮች በተለያዩ መልከታዎች ሲሆን ይህንን ሂስቶሪያ ወይም ሂስቶሪያ እንለዋለን in Greek. This is the term of history. ይህም የታሪክ ትርጓሜ ነው ማለት ነው። As an academic discipline, history refers to the study of past events, present situation and prediction of the future. ታሪክን አንድ አካዳሚክ ዲሲፕሊን ነው አንድ ትምህርት ቤት የሚጠና ትምህርት ነው ዲሲፕሊን ነው ሳብጀክት ነው ሪፈርስ የሚያደርገው የሚያጠናልንም ፓስት ኢቨንትስ የተለያዩ ያለፉ ክስተቶችን ነው ፕሬዘንት ሲቹዌሽን አሁን ላይ ያሉ ሁኔታዎችን አሁን ላይ ያሉ ኢቨንቶችን ክስተቶችን አሁን ላይ ያሉ ድርጊቶችን ነው ኤንድ prediction of the future relating to social, economic, technological and political development. ስለ ወደፊቱም ፕሪዲክት የሚያደርግ prediction of the future ስለ ወደፊቱ የሚተነበብ ፕሪዲክት የሚያደርግ ቤዝድ የሚያደርገው ግን ፕሬዘንት ሲቹዌሽን ላይ አሁን ያለ ሁኔታ ላይ መሰረት በማድረግ ስለ ወደፊቱም የሚተነብ ነው። እነዚህም አሁን የጠቀስናቸው ስለ ፓስት ኢቨንት ስለ ፕሬዘንት ሲቹዌሽን እንዲሁም ስለ ፊውቸር ፕሪዲክሽን ሪሌት የሚያደርጉት ከማህበራዊ የሚገናኙት የሚያያዙት ከማህበራዊ ከኢኮኖሚ እንዲሁም ከቴክኖሎጂካል እና ከፖለቲካል ዲቨሎፕመንት ከፖለቲካዊ እድገት ጋር ነው። በፖለቲካል እድገት በቴክኖሎጂካል በኢኮኖሚ እንዲሁም በማህበራዊ እድገት የተመዘገቡ ማንኛውም ፕሬዘንት ሲቹዌሽን ላይ ያለፉ ክስተቶች ላይ እንዲሁም ፕሪዲክሽን ኦፍ ዘ ፊውቸር የወደፊት ትንበያን የሚያጠና ነው ማለት ነው። It also with changes and continuity of historical development over time. ከዚህም በተጨማሪ ሂስቶሪካል ዲቨሎፕመንት በተለያዩ
በተነሱ የተለያዩ የታሪክ እድገቶች ዲቨሎፕመንቶች ኮንቲኒቲያቸውን ሂደታቸውን ወደፊት የሚቀጥሉበትን ጊዜ እንዲሁም ለውጣቸውን ቼንጃቸውን ባለፉት ጊዜያት የነበሩ የታሪክ እድገቶችን ቼንጅ ለውጥና እንዲሁም ኮንቲኒቲ ቀጣይነታቸውን የሚያጠና ነው። ኤንድ the patterns of causes and effect that determine changes and continuity ከዛም በተጨማሪ ኮንቲኒቲ ቼንጅ እና ኮንቲኒቲውን ሂስቶሪካል ዲቨሎፕመንቶቹ ታሪካዊ እድገቶቹ ለውጣቸውን ቼንጃቸውን እና ቀጣይነታቸውን ዲተርማይን የሚያደርገው እነዛም ላይ ተጽዕኖ የሚያደርገው ምክንያትና ውጤቱን ያንንም ምክንያትና ውጤት ያመጣውን ፓተርን ጠና ነው ማለት ነው። ሂስትሪ ኢዝ ኦፈን ፓርት ኦፍ ዘ ለርኒንግ ኤሪያ ኦፍ ሶሻል ሳይንስ ታሪክ በአብዛኛው የሶሻል ሳይንስ የማህበራዊ ሳይንስ ለርኒንግ ኤሪያ የመማር ቦታ ነው በመባል ይታወቃል። ዊዝ ኢትስ ኦን አቺቭመንት ኦብጀክቲቭስ ነገር ግን የሚወሰነው በሚያመጣው አቺቭመንት ኦብጀክቲቭ ባስቀመጣቸው ዓላማ በተሳኩለት ዓላማዎች ነው። In studying the human past, historians usually attempt to answer questions such as what happened, when did it happen, how did it happen, why did it happen, and what consequence did it have? የታሪክ አጥኚዎች የተለያዩ ሂስቶሪያንስ የታሪክ አጥኚዎች የሰው ልጅን ያለፈውን ጊዜ በሚያጠኑበት ጊዜ attempt to answer question እነዚህ ከታች ያሉትን ጥያቄዎች ለመመለስ ይሞክራሉ፣ አቴምፕት ያደርጋሉ። የመጀመሪያው what happened ምን ተፈጠረ የሚለው ነው። ባለፈው ጊዜ ምን ተከናወነ ምን ተፈጠረ የሚለው ነው። and when did it happen ይህስ መቼ ተፈጠረ በመቼ ጊዜ ተፈጠረ። for example the battle of Adwa is took place in 1896 አድዋው ጦርነት የተካሄደው በ1896 ሲሆን ይህንንም ታሪክ what happened ሲል the battle of Adwa የጦርነት መከሰት የጦርነት መምጣት የሚለውን ይመልሳል። and when did it happen ሲል ደግሞ in 1896 በ1896 ይላል ማለት ነው። how did it happen እንዴት ተፈጠረስ ያ በምን ምክንያት ተፈጠረ። how did it happen ይህ ደግሞ the disagreement between the ውጫሌ ትሪቲ በውጫሌ ትሪቲ ላይ የተፈጸመው አለመግባባትን መሰረት በማድረግ ነው የተፈጠረው። and why did it happen ለምን ተፈጠረስ ይሄ ደግሞ the sovereignty the question of sovereignty የሉዓላዊነት ጥያቄ ስለነበር ለዛም ነው የተፈጠረው ማለት ነው። why did it happen ለምን ተፈጠረ and what consequence did it have እንዲሁም ምን አይነት ኮንሲኩዌንሶች ምን አይነት ሪዛልቶች ምን አይነት ውጤቶችን አመጣ የሚለውን ይመልሳሉ ማለት ነው። ከሱም ውጤቶቹም የተለያዩ ውጤቶች ያመጣ ሲሆን ኢትዮጵያ ራሷን ችላ የምትቆም ኢንዲፔንደንት የሆነች ስቴት ነፃ የሆነች ሀገር እንድትሆን አስችሏታል ማለት ነው። this is the attempt to answer questions ይህ ታሪክ እነዚህን አሁን የዘረዘርናቸውን ጥያቄዎች በምን አይነት መንገድ ሊመልስ እንደሚችል ልበት ምሳሌ ነው ማለት ነው። history help us to learn from the best achievement of people in the past ታሪክ this is the importance of history እዚህ ጋር አብዛኛውን ጊዜ የዘረዘረው አብዛኛውን ቦታ ላይ የዘረዘረው የታሪክን ጥቅም ነው። best achievement of people ባለፉት ጊዜያት ባለፉት ጊዜያት የነበሩ ሰዎች በጣም ምርጥ የሆነ አቺቭመንታቸውን በጣም መልካም የሆነ አበርክቷቸውን ለርን እንድንማር ይረዳናል ሄልፕ ያደርገናል። by learning about their deeds we also try not to repeat the mistakes of the past ይህንንም በመማር ባለፈው ጊዜ የነበረውን ቤስት አቺቭመንት በጣም መልካም የሆነ አበርክቶችን እንዲሁም የወደቁበትን የተነሱበትን ባለፈው ጊዜ የነበሩ ሰዎች ያደረጉትን ድርጊት በመማር ስለ አሁን እንድንረዳ try not to repeat the mistakes of the past ያለፈውን ስህተት እንዳንደግም ሪፒት እንዳናደርግ ይረዳናል ማለት ነው። since history enables us to understand the past society በዚህም ታሪክ ያለፈውን ህብረተሰብ ፓስት ሶሳይቲን አንደርስታንድ እንድንረዳ እንድናውቅ ይረዳናል። we will be able to increase our understanding of the present society and may forecast the future society ያለፈውን ድርጊቶች ያለፈውን ክስተቶች በመረዳት አሁን ያለውን ስህተት ላለመድገም ባለፈው ጊዜ የተከሰተውን በመረዳት አሁን ላይ ድጋሚ ስህተት ላለመድገም በተጨማሪ ታሪክ increase our understanding የራሳችንን መረዳት እንድንጨምር
በፕሬዘንት ሶሳይቲ ላይ አሁን ባለው ማህበረሰብ ላይ የራሳችን የሆነ መረዳት ኢንክሪዝ እንድናደርግ እንድንጨምር ይሄዳል። ኤንድ ሜይ ፎርካስት ደ ፊውቸር ሶሳይቲ እንዲሁም ምናልባት የወደፊቱን ፊውቸር ሶሳይቲ ወደፊት የሚመጣውን ማህበረሰብ ፎርካስት ለማድረግ ለመተንበይም ሊረዳን ይችላል ማለት ነው። ሂስትሪ ኢዝ ኦልሶ ኢምፖርታንት ፎር ኢስታብሊሽንግ አይደንቲቲ ኦፍ ፋሚሊ ሶሻል ግሩፕ ኢንስቲቱሽን ኤንድ ካንትሪስ። ታሪክ አሁን ከላይ ከዘረዘርናቸውን በተጨማሪ አይደንቲቲ የራስን የሆነ ማንነት አይደንቲቲ ኦፍ ፋሚሊ የቤተሰብን ማንነት አይደንቲቲ ኢስታብሊሽ ለማድረግ ለመመስረት ይጠቅማል። የተለያዩ ማህበራዊ ቡድኖችን ሶሻል ግሩፖችን ለመስራት ኤንድ ኢንስቲቱሽን ድርጅቶችን ኤንድ ካንትሪስ የተለያዩ ድርጅቶችንና እንዲሁም ሀገራትን ጭምር ለመስራት ኢስታብሊሽድ ለማድረግ ለመመስረት በጣም ጠቃሚ ነው ማለት ነው። ቢኮዝ ኢትስ ደ ለርኒንግ ፍሮም ደ ፓስት ካለፈው ጊዜ የተማረ ስለሆነ ካለፈው ጊዜ በመማር እነዚህ አሁን የዘረዘርናቸውን መመስረት ይቻላል፣ ኢስታብሊሽ ማድረግ ይቻላል። ለእነዚህም ታሪክ በጣም ጠቃሚ ነው ማለት ነው። The study of history also provides skills that are essential for our intellectual growth. የታሪክ ጥናት the study of history ኢሴንሻል ስኪሎችን በጣም ጠቃሚ የሆኑ ክህሎቶችን ፕሮቫይድ ያደርግልናል፣ ያስቀምጥልናል፣ ያዘጋጅልናል። ፎር አውር ኢንቴሌክቹዋል ግሮዝ የራሳችን የሆነ የአስተሳሰብ እድገት እንዲኖረን ኢንቴሌክቹዋል ግሮዝ እንዲኖረን ኢሴንሻል ስኪሎችን በጣም ጠቃሚ የሆኑ ክህሎቶችን ፕሮቫይድ ያደርጋል፣ ያዘጋጃል። This is to mean that the rigorous selection and examination of evidence so as to arrive at conclusion. ይህም ማለት This is to mean rigorous selection በጣም ጠንከር ያለ ሴሌክሽን መረጣ ሲሆን እንዲሁም ኤግዛሚኔሽን ፍተና ነው። ኤቪደንስ የተለያዩ መረጃዎችን በጥንቃቄ በመምረጥ ሰሌክት በማድረግ እነዛንም የተለያዩ መረጃዎችን በመፈተን ኤግዛማይን በማድረግ ሶ አስ ቱ አራይቭ አት ኮንክሉዥን መደምደሚያ ላይ አራይቭ ለማድረግ ለመድረስ እንደማለት ነው። ይህ ኢንተሌክቹዋል ግሮዝን አሳድጎ መልካም የሆነ መደምደሚያ ላይ ለመድረስ ነው። ዲስ ኢዝ አን ኢምፖርታንት ትሬኒንግ ኦፍ ደ ማይንድ ይህም ለማይንድ ትሬኒንግ ለአይምሮን በማለማመድ ሂደት ውስጥ በጣም ጠቃሚ ነው። አንድ ኮንክሉዥን ላይ አንድ መደምደሚያ ላይ መድረስ ማለት ነው። this learning history enables student to analyze and solve problems ይህም ለርኒንግ ሂስትሪ ታሪክን መማር አንድን ተማሪ አናላይዝ ኤንድ ሶልቭ ፕሮብሌምስ የተለያዩ ችግሮችን እንዲፈታ ሶልቭ እንዲያደርግ እንዲሁም አናላይዝ እንዲያደርግ ጠናቅር እንዲረዳ ኢኔብል ያደርጋል ያስችለዋል ማለት ነው። it enables student to understand the crucial issues or problems confronting human society የተለያዩ ችግሮችን ሶልቭ ከማድረግ ከመፍታትም በተጨማሪ ክሩሻል ኢሹዎችን በጣም ጠቃሚ የሆኑ ሁኔታዎችን በጣም ጠቃሚ የሆኑ ወሳኝ የሚባሉ ችግሮችን አንደርስታንድ ለማድረግ ለመረዳት ኤንድ ኮንፍሮንቲንግ ሂውማን ሶሳይቲ የሰው ልጅ ማህበረሰብን የገጠሙትን በጣም ጠቃሚ የሚባሉ ሁኔታዎችን አንደርስታንድ ለማድረግ የተለያዩ ተማሪዎችን ኢኔብል ያደርጋቸዋል ያስችላቸዋል ማለት ነው። ኤንድ ቱ ጊቭ አን ኢንፎርምድ ሪዝንድ ኤንድ ኢንተሊጀንት ሪስፖንስ ቱ ዲስ ፕሮብሌምስ ለእነዚህም ችግር ኢንፎርምድ በመረጃ የተደገፈ ሪዝንድ ምክንያታዊ የሆነ ኢንተሊጀንት በጣም የተማረ ሰው የሚሰጠውን ሪስፖንስ ምላሽ እንዲሰጡ ጊቭ እንዲያደርጉ ያስችላቸዋል። However, just as it is useful to humanity, history can also be abused. ታሪክ ለሰው ልጆች ሰብአዊነት ሂዩማኒቲ ዩስፉል ስለሆነ ጠቃሚ ስለሆነ በደንብ ሊጠና አቢዩዝ ሊደረግ ከሌሎች ዲሲፕሊኖች ከሌሎች ሳብጀክቶች ከሌሎች ትምህርቶች በተለየ መንገድ በደንብ ትኩረት ተሰጥቶት ሊጠና ይገባል። Selection is made from the past to justify the present. የተለያዩ ካለፉት ጊዜያት የተለያዩ የሚጠኑ ርዕሶች ሰሌክት መመረጥ ያለባቸው ሲሆን ይህም to justify the present አሁን ላይ ያለውን ነገር ጀስቲፋይ ለማድረግ ለመግለጽ እንዲሁም ምክንያቱን ለማረጋገጥ በምክንያት አሁን ላይ ለመረዳት ሰሌክሽን ሜጅ መደረግ አለበት። ካለፈው ፓስት ላይ ካለፈው ጊዜ ላይ አንድ ርዕስ ወይም የተለያዩ ርዕሶች ተመርጠው መጠናት መቻል አለባቸው። Judging the past from the perspective or values of the present is a serious problem in many countries including Ethiopia.
ባለፈው ጊዜ የተፈጸመውን ነገር ቫልዩአቸውን ፐርስፔክቲቫቸውን የራሳቸውን ሐሳብ በባለፈው ጊዜ የነበረውን መፍረድ ጀጅ ማድረግ በጣም የተለመደ ነው በአብዛኛው በኢትዮጵያም ጨምሮ ማለት ነው። of the present is serious problem in many countries አሁን ላይ ያለፈውን ፐርስፔክቲቭ የተለያዩ ቫልዩዎች የራሳቸውን ሐሳብ ያደረጉትን ነገር ጀጅ ማድረግ መፍረድ it is serious problem በጣም ከባድ የሆነ ችግር ነው አሁን ላይ የሚያጋጥም ማለት ነው። ኢትዮጵያንም ጨምሮ በዚህ ችግር ውስጥ የምትገኝ ነች። this is wrong and does not give us an objective picture of the past ይህ በጣም ስህተት የሆነ ሲሆን does not give us an objective picture በጣም ምክንያታዊ የሆነ ለዓላማ የተዘጋጀ ኦብጀክቲቪቲ ያለው ፒክቸር ስዕል ወይም ደግሞ መልካም የሆነ እይታ ስላለፈው ማህበረሰብ ስላለፈው ድርጊት እንዳይኖረን ያደርጋል። ስላለፈው ድርጊቶች ስላለፉት ባለፈው ጊዜ ስለፈጸሙት ድርጊት መልካም የሆነ እይታ እንዳይኖረን እነሱም ላይ ባያዝ እንድናስከትል ዝም ብሎ በጭፍን ጥላቻ ብቻ ያንን ምክንያት በስርዓት ሳናረጋግጥ ኦብጀክቲቭሊ ሳናረጋግጥ ዝም ብለን እንድንጠላ ያደርገናል ማለት ነው። this is the wrong action ይህም በጣም ስህተት ያለው ነው እና በኦብጀክቲቪቲ በምክንያታዊነት ሊመሰረት ይገባል ማለት ነው። the other topic is history and other science. history has difference and similarities with other science ታሪክ ከተለያዩ ሌሎች ሳይንሶች ጋር ሌሎች የሳይንስ ዘርፎች ጋር መለያየት እንዲሁም ስምምነት ተመሳሳይነት አለው similarity and difference. natural science study the phenomena of the physical world while history studies human beings and human society in the past. አንዱ የሳይንስ ዘርፍ የሆነው ናቹራል ሳይንስ የተፈጥሮ ሳይንስ የሚያጠናው ስተዲ የሚያደርገው ፌኖሜና ኦፍ the physical world በፊዚካሉ ዓለም በሚታየው ዓለም ውስጥ የሚከሰቱ ማንኛውም ክስተቶችን የሚያጠና ነው ናቹራል ሳይንስ። ነገር ግን ሂስትሪዝ ስተዲ ሂውማን ቢንግስ ኤንድ ሂውማን ሶሳይቲ ኢን ደ ፓስት ሂስትሪ ታሪክ የሚያጠናው ግን የሰው ልጆች በፓስት ባለፈው ጊዜ የነበራቸው እንዲሁም የሰዎች ማህበረሰብ ባለፈው ጊዜ የነበረውን ድርጊት የነበረውን አኗኗር ነው የሚያጠናው። ሂስትሪ ዳዝ ኖት ኮንዳክት ኮንትሮል ኤክስፐሪመንትስ ዳት አር ኮመን ኢን ናቹራል ሳይንስ ታሪክ ከናቹራል ሳይንስ የሚለይበት ደግሞ ሌላው ዳዝ ኖት ኮንትሮል ኤክስፐሪመንት የተለያዩ ኤክስፐሪመንቶች የተለያዩ ሙከራዎችን ኮንትሮል አያደርግም። ከዛም ጋር የሚያገናኝ ምንም አይነት ነገር የለውም። ዳት ኮመን ኢን ናቹራል ሳይንስ ይህ ግን ኤክስፐሪመንት ግን አንድን ነገር ሞክሮ ማረጋገጥ በናቹራል ሳይንስ በተለያዩ በፊዚክስም በኬሚስትሪም በጣም የተለመደና ወሳኝ የሆነ ነው። this is the difference between the natural science and history በተፈጥሮ ሳይንስና በሂስትሪ መካከል ያለው አንድ ልዩነት ነው ማለት ነው። ናቹራል ሳይንቲስትስ ሪፖርት the result of their findings in a neutral way የተፈጥሮ ሳይንቲስቶች ወይም በተፈጥሮ ሳይንስ ላይ የራሳቸውን ጥናት የሚሰሩ ሰዎች የራሳቸውን ሪዛልት ውጤታቸውን ሪፖርት ሲያደርጉ ያገኙትን ነገር ሪፖርት ሲያቀርቡ ኢን ኒውትራል ዌይ በተለየ መንገድ ነው። ከሁለቱም ነገር በጸዳ መንገድ ነው። በተለየ መንገድ ለብቻቸው ሰርተው ያገኙትን ነገር ሪፖርት የሚያቀርቡት however historians commonly make value judgment or put their personal views together with the result of their findings ነገር ግን በሂስቶሪያንስ በታሪክ አጥኚዎች ግን ስንመለከት በዋናነት ሜክ ቫልዩ ጀጅመንት የራሳቸውን ውሳኔ የሚያዘጋጁ ሲሆን put their personal views together with the result of their findings የራሳቸውንም አመለካከት የራሳቸውን የሆነ አመለካከት ከፋይንዲንጋቸው ጋር ካገኙት ነገር ጋር ካጠኑት ነገር ጋር አያይዘው ያቀርባሉ ፐርሰናል ቪዋቸውን። ነገር ግን በናቹራል ሳይንስ ግን ፐርሰናል ቪው የሚባል ነገር ስለሌለ ዋናው ያጠኑትን ነገር ብቻ ስለሚያስቀምጡ this is the difference between the natural science and the history. On the other hand, both scientists and historians are concerned with discovery, shedding light on new knowledge and solving current problem of society. ይህ ደግሞ የናቹራል ሳይንስ ኤንድ የሂስትሪ ሲሚላሪቲ ሲሆን ሳይንቲስትም ሆኑ ሂስቶሪያንስ የታሪክ አጥኚዎችም ሆኑ በናቹራል ሳይንስ ላይ በተፈጥሮ ላይ የራሳቸው ጥናት የሚሰሩ ሰዎች አር ኮንሰርንድ ዊዝ ዲስከቨሪ የተለያዩ ነገሮችን ለማድረግ
ኮንሰርንድ በጣም በጥንካሬ ይሰራሉ። ኤንድ ሼዲንግ ላይት ኦን ኒው ኖሌጅ በጣም የተጋረደውን አዲሱን እውቀት ለመግለጥ የተጋረደውን ብርሃንም ለመግለጥ ይሰራሉ። ኤንድ ሶልቪንግ ከረንት ፕሮብሌምስ የተለያዩ ችግሮችንም ደግሞ ሶልቭ ያደርጋሉ፣ ይፈታሉ። የሶሻይቱን የማህበረሰቡን ችግር ለመፍታትም ይሰራሉ። this is the similarity between the natural science and the history. both of them also use systematic methods involving rigorous checks, use of evidence and drawing conclusion. እንዲሁም ከነዚህም በተጨማሪ ሲስተማቲክ ሜቶዶች ላይ የተለያዩ በስርዓት የሚጠኑ የተለያዩ የማጥኛ መንገዶች ላይ ኢንቮልቪንግ ሪግረስ ቼክስ በጣም ወሳኝ የሆነ በጣም ትኩረት የተሰጠው መልከታን ያደርጋሉ። ዩዝ ኦፍ ኤቪደንስ የተለያዩ መረጃዎችንም ይጠቀማሉ። ኤንድ ድራዊንግ ኮንክሉዥን የራሳቸውንም የሆነ መደምደቢያ ያዘጋጃሉ፣ ድሮ ያደርጋሉ፣ ያስቀምጣሉ። therefore history is a science because it must be proved by the use of reliable source. በዚህም ምክንያት ስለዚህ ታሪክን ሳይንስ ነው እንለዋለን። ምክንያቱም must be proved by the use of reliable source በሪሊያብል ሶርስ በታማኒነት ምንጮች በሚታመኑ ምንጮች ፕሩቭድ ሊደረግ ስለሚችል ሊገለጽ ስለሚችል ነው። ምክንያቱም ሳይንስ አይቶ ማመንን ስለሆነ አንድ ነገር የማይታይ ከሆነ በእጅ ሊነካ የማይችል ከሆነ የለም ብሎ ስለሚታመን በሳይንስ it is the reliable source። ታሪክም እንደዚሁ ፕሩቭድ የሚደረገው የሚገለጸው በታማኒ በሆኑ ምንጮች ስለሆነ በዚህም ታሪክን ሳይንስ ነው እንለዋለን ማለት ነው። it has a methodology which is followed by all historians። ይህም ሜቶዶሎጂ ይህም የአጠናን ዘዴ በሁሉም ሂስቶሪያኖች በታሪክ አጥኚዎች የሚከተሉት ይሆናል። ፎሎድ የሚያደርጉት ሩል ነው ማለት ነው። this the reliable source የታማኒነትን ምንጭ መሰረት በማድረግ ታሪክን ፕሩቭ ማድረግ መግለጽ ሁሉም ሂስቶሪያኖች የታሪክ አጥኚዎች የሚከተሉት ሜቶዶሎጂ ነው፣ ያጠናን ዘዴ ነው። scholars also commonly categorize history under the social science such as anthropology, sociology, psychology, economics and so on። የተለያዩ ምሁራኖች ስኮላሮች ታሪክን ሂስትሪን ሶሻል ሳይንስ ነው የማህበራዊ ሳይንስ አካል ነው ዘርፍ ነው ብለው ካታጎራይዝ ያደርጋሉ። በዋናነት የማህበራዊ ሳይንስ ዘርፍ ነው ብራንች ነው ብለው ያስቀምጣሉ። ልክ እንደ ሌሎች የማህበራዊ ሳይንስ አካሎች ልክ እንደ አንትሮፖሎጂ this is the study of the culture of the human። ይህ አንትሮፖሎጂ የምንለው የሰዎችን ባህል የሚያጠና ነው። ልክ እንደ ሶሺዮሎጂ ማህበረሰቦችን የተለያዩ ሶሳይቲዎችን የሚያጠና ነው ሶሺዮሎጂ። ሳይኮሎጂ ማይንድ ላይ የተለያዩ የአእምሮ ሁኔቶች ላይ የሚሰራ ነው። ኤንድ ኢኮኖሚክስ ልክ እንደ ኢኮኖሚክስ ይህ ደግሞ ስኬርሲቲ ኦፍ ሪሶርስን የተገደበውን ሀብት እንዴት ነው ለአንሊሚትድ ሂውማን ዊል ለሰው ልጅ ላልተገደበ ፍላጎት እናመጣጥነው የሚለውን የሚያጠና ነው። this is all about the branch of social science። እነዚህ ሁሉ የሶሻል ሳይንስ የማህበራዊ ሳይንስ አካል ናቸው። ሂስትሪም ልክ እንደነዚህ ሁሉ የማህበራዊ ሳይንስ ዘርፍ ወይም አካል ነው ማለት ነው። ኤንድ ሶ ሌሎችም እነዚሁን የመሰሉ የተለያዩ ዲሲፕሊኖች አሉ ማለት ነው። ሂስቶሪያንስ ኤግዛማይን ኤቭሪ አስፔክት ኦፍ the lives of human beings including economic and social condition። የተለያዩ የታሪክ አጥኚዎች ሂስቶሪያንስ ኤግዛማይን ኤቭሪ አስፔክት ኦፍ the lives የሁሉንም ሰዎች በዓለም ላይ የሚኖሩትን የሰው ልጆች ህይወት ኤግዛማይን ያደርጋሉ፣ ይፈትናሉ። በተለያዩ ኤቭሪ አስፔክት ኦፍ ሊቭስ በተለያዩ መንገዶች ነው ይህንን የሚፈትኑት ኤግዛማይን የሚያደርጉት ኢንክሉዲንግ ኢኮኖሚክ ኤንድ ሶሻል ኮንዲሽን ኤንድ the development of religion, art and other element of culture። ይህንንም በተለያዩ ዲፍረንት አስፔክቶች በተለያዩ መንገዶች በሚፈትኑበት ኤግዛማይን በሚያደርጉበት ጊዜ የመጀመሪያው ኢኮኖሚክ እና ሶሻል ኮንዲሽን ነው የሰዎችን ልጆች የኢኮኖሚ እንዲሁም የማህበራዊ ሁኔታ በመመልከት ነው። ሁለተኛው ደግሞ the development of religion የሃይማኖትን እድገት መሰረት በማድረግ ነው የሰዎችን ላይፍ ኤግዛማይን የሚያደርጉት የሰዎችን ህይወት ያኗኗር ሂደታቸውን ኤግዛማይን የሚፈትኑት። ኤንድ አርት ኤንድ other element of culture ጥበብን እንዲሁም የተለያዩ የባህል አካላትን ልክ እንደ መጋጋጫ ሊሆን ይችላል የተለያዩ ጁዌለሪዎች የተለያዩ ኦርናመንቶችን በመጨመርም እነዚህን ኤግዛማይን ያደርጋሉ። የታሪክ አጥኚዎች ይፈትናሉ የሰዎችን ህይወት እንዴት
እነዚህን ኮንዲሽኖች ተቋቁመው እንደሚያልፉ እንዴት እንደሚኖሩ ይመለከታሉ ያጠናሉ ማለት ነው። but still there are difference between historians and social scientists ነገር ግን እስካሁን ድረስ በሂስቶሪያንስ በታሪክ አጥኚዎችና በሶሻል ሳይንቲስት በተለያዩ የማህበረሰብ ሳይንቲስቶች በማህበረሰብ ላይ ጥናት የሚሰሩ ሰዎች ዲፍረንስ አላቸው የተለያዩ ልዩነቶች አላቸው ስቲል እስካሁን ድረስ ማለት ነው። unlike historians social scientists use experimental data in the form of samples ልክ እንደ ታሪክ አጥኚዎች ሳይሆን ሶሻል ሳይንቲስቶች የማህበረሰብ ሳይንቲስቶች ኤክስፐሪመንታል የሆነ ዳታ በሙከራ የተረጋገጠ መረጃን በተለያዩ በሳምፕሎች ይቀበላሉ በሳምፕሎችም ይጠቀማሉ። የተለያዩ ሳምፕሎችን ኤክስፐሪመንታል ዳታ በምልከታ በሙከራ በተረጋገጠ መረጃ በመደገፍ ይጠቀማሉ ዩዝ ያደርጋሉ። ነገር ግን ሂስቶሪያንስ የታሪክ አጥኚዎች ግን ይህን አያደርጉም። ይህን የሚያደርጉት this is the social scientists የማህበረሰብ አጥኚዎች ናቸው። in addition social scientists far more regularly use theoretical models and hypotheses than do historians ከዚህም በተጨማሪ የማህበረሰብ አጥኚዎች more regularly use theoretical models ሐሳባዊ የሆኑ ሞዴሎችን regularly በስርዓቱን በጠበቀ መንገድ ይጠቀማሉ ዩዝ ያደርጋሉ። and hypotheses የተለያዩ መላምቶችንም ዩዝ ያደርጋሉ ይጠቀማሉ። ነገር ግን ሂስቶሪያንስ ግን ይህን አያደርጉም። የታሪክ አጥኚዎች ግን ይህን ቴዎሬቲካል ሞዴልስ የተለያዩ የሀሳብ ሞዴሎችን አይጠቀሙም። this is the social scientists do ሶሻል ሳይንቲስቶች የማህበራዊ ሳይንቲስቶች የሚያደርጉት ነው ማለት ነው። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁ እናመሰግናለን። በቪዲዮ ውስጥ መካተት አለበት የምትሉት ሀሳብ ካለ ኮመንት፣ እንዲሁም ቪዲዮ በጣም ጥሩ ነው መልካም ነው በዚሁ ቅጥል የምትሉ ከሆነ ደግሞ ላይክ እንዳይረሳ። ሰላም ነው።